ምድር ይስማ ፍጥረት ያድምጠኝ እግዚአብሔር ያስበው ጸሎቴ ተሰማሰኔ ከራሜን መልያስረሳኝ ቀኑ ጠብቆ መጣል አለቀስኩበት ዘመን ፈጣ ደሞ ሊያስበኝ ደጎ ጌታ መከራሜን መልያስረሳኝ ቀኑ ጠብቆ መጣል የካሳ ዘመን አለቀፊቴ ለውጣ ዱረሰ ወግድ ጠላቴ ዞር በል ጠላቴ የበቀል ቅባስ ኪዳን ፈርሷል አግራት ከሰኝ የበቀል ቅባስ ኪዳን ፈርሷል አግራት ከሰኝ Let's go.
ወገኖቼ አንድ ነገር ልንገራችሁና ድጋሚ እንዘምራለን። ክብር ለኢየሱስ ይሁን። የአህዛብ አማልክት ታጋንንቶች ናቸው። ታስታውሳላችሁ፣ ወደ መጽሐፍ ቅዱስ ሩቅ ሳልወስዳችሁ ወደ ነባራዊው ዓለም ላምጣችሁና በእኛ ዘመን እንኳን በአባቶቻችን ዘመን አጋንንትን የሚያመልኩ ጠንቋይ ቤት የሚሄዱ ሰዎች እንትን አምጡ፣ ጥቁር በሬ አምጡ፣ ጥቁር ዶሮ አምጡ፣ ጥቁር በግ አምጡ ምናምን ተብሎ በከለር ተነግሯቸው ያንን በማያመጡ ጊዜ አንገታቸውን እየሰበረ ይገላቸው ነበረ። ወገኖቼ እግዚአብሔር የምህረት አምላክ ነው። ደስ የሚለኝ ዘማሪው ቴዲዬ እግዚአብሔር አምላክ ይባርክ፣ በጣም የምወደው የማከብረው ዘማሪ ነው። ሲዘምር ጠላቴ ሆይ ስማ ብወድቅ እነሳለሁ አለ። ወገኖቼ ስህተት የማይፈለገው አጋንንት ጋር ነው። አጋንንት ጋር ከተሳሳታችሁ ኢሚዲየትሊ አንገታችሁን ሰብሮ ነው የሚገርም። አጋንንት ጨካኝ ነው። እግዚአብሔር መሐሪ ነው። የእግዚአብሔር ምህረት ብዙ ነው። ዛሬ ልነግር የመጣሁት በጨለማ እንኳን ብንቀመጥ እግዚአብሔር ብርሃን ይሆንልናል ነው የሚለው መጽሐፍ ቅዱስ። ወገኖቼ ኢየሱስ ያድናል። በጨለማ እንኳን ብንቀመጥ፣ ዛሬ ጨለማ ውስጥ ነው ያለው ህይወቴ፣ በብዙ እንቆቅልሽ በብዙ ችግር ውስጥ ነው ያለው ትላችሁ የምትሉ ሰዎች እነግራችኋለሁ፣ ዛሬ የምስራች እግዚአብሔር የምህረት አምላክ ነው። ባሪያው ሲናገር ምን አለ? ይሄ ከመጽሐፍ ቅዱስ የተወሰደ ቃል ነው። ጠላቴ ሆይ ስማ፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል አለ። ዛሬ የትኛውም አይነት የህይወት ጨለማ በእግዚአብሔር ብርሃን የተገፈፈ ይሆናል። ከወደቅንበት እንነሳለን፣ ከዛልን እንበረታለን፣ ከደከምን ጉልበት እናገኛለን። የታሰሩ ይፈታሉ፣ የወደቁ ይነሳሉ። ኢየሱስ ጌታ ነው። ይሄንን ምህረት ልንሰብክ ተጠርተናል ወገኖቼ። ሰይጣን ብቻ ነው በወደቅክበት በወደቅሽበት እንድትጠፊ በዛው ዲስትሮይድ እንድንሆን የሚፈልገው ሰይጣን ነው። እግዚአብሔር የእንደገና አምላክ ነው። ዛሬ በተባለ ጊዜ ከወዴት እንደወደቅን የምናስብ ከሆነ የሚመልስ የሚያነሳ የሚያጽናና የሚያቆም እግዚአብሔር ነው ያለን። ስለዚህ እግዚአብሔር እንደ እግዚአብሔርነቱ እንድንረዳና በመዝሙር ውስጥ ያለውን የእግዚአብሔር እርኅራኄ በመዝሙር ውስጥ ያለውን የእግዚአብሔርን ምሕረት እያሰብን እንድንዘምር ወገኖቼ። አንዴ ከወደቃችሁ ምናልባት ለእስከ ወዲያኛው ሰው ሀክ ብሎ ሊተፋችሁ ይችላል። እግዚአብሔር ግን እንደዚህ አይደለም። እድሜን ከጨመረልን ዛሬም በምሕረቱ ወደ ራሱ ሊያስጠጋን ወዷል። መጽሐፍ ሲናገር ኢየሱስ ክርስቶስ ብዙዎች ወደ ንስሐ እንዲመጡ ይዘገያል አለ። ከዘገየ ኢየሱስ ክርስቶስ የሚዘገየው ብዙዎች ወደ ንስሐ እንዲመጡ ነው። ዛሬም እድሜ ከተጨመረልን የሚጨመርልን በንስሐ እንድንመለስ ነው። በወደቅንበት እንድንጠፋ የሚፈልግ አምላክ የለንም። አምላካችን የብርሃን አምላክ ነው። አምላካችን የኃይል አምላክ ነው። አምላካችን የምህረት አምላክ ነው። ይህንን እንሰብካለን። እኛ ግን የእርሱን በጎነት ልንናገር የተመረጥን የንጉሥ ካህናቶች ነን። ወገኖች እናገራለሁ፣ እንደ ንጉሥ ካህን እንደተመረጠ በክርስቶስ ኢየሱስ ዳግም እንደተወለደ ሰው የእግዚአብሔርን መልካምነት የእግዚአብሔርን ምህረት እናገራለሁ። ንስሐ ግቡ ብለን ጮህን ገስጸን ከሆነ ይሄ ሁሉ ወደ እግዚአብሔር ምህረት ወደ እግዚአብሔር መልካምነት የምንጣራበት እንጂ ሰዎች በወደቁበት ውድቀት እንዲጠፉ የምንፈልግበት አይደለም። ዛሬ ወገኖቼ ዛሬ በሚባል ጊዜ ራይት ነው። ጨለማ ውስጥ ያላችሁ ሰዎች ካላችሁ ህይወቴ እንደዚህ አይነት እንቆቅልሽ ውስጥ ነው፣ ህይወቴ እንደዚህ አይነት ጥያቄ ውስጥ ነው ብላችሁ የምትሉ ሰዎች ካላችሁ የምስራች እነግራችኋለሁ። ልዑል አምላክ በምህረት የተሞላ ምህረቱ ብዙ የሆነ ቸርነቱ የማያልቅ እግዚአብሔር ዛሬም አላለቀም ምህረቱ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ይህን ነገር ልንገራችሁ፣ ያልጠፋ ነው ከእግዚአብሔር ምህረት የተነሳ ነው ይላል። እርኅራኄው አያልቅም። በጣም የሚገርማችሁን ነገር ልንገራችሁ። ጻድቅ ነኝ ብሎ የሚል ሰው ካለ ያልጠፋው ስለ ጽድቁ ሳይሆን ስለ እግዚአብሔር ምህረት ነው። ማንም ጽድቁ በእግዚአብሔር ፊት ሊያኖረው አይችልም። የምንኖረው በመልካምነታችን በጽድቃችን በበጎነታችን ሳይሆን በእግዚአብሔር ምህረት ነው። ዛሬ የእግዚአብሔርን ምህረት እናገናለን። ሰዎች አለመጠጣታቸውን አለመዘሞታቸውን እንደ ቢግ ዲል ያዩታል። እውነት ነው፣ ትልቅ ነው፣ ቅድስና ጥሩ ነው፣ ይሰበካል፣ እንሰብካለን። ግን በህይወት ያኖረን ከክፋት መራቃችን ብቻ ሳይሆን በእግዚአብሔር ምህረት ነው። ሰው በራሱ ጻድቅ አይደለም። የፈለገ ከክፋት ብንርቅ፣ ይህን ነገር አስምሬ ልናገር፣ የፈለገ ብንቀደስ፣ የፈለገ መልካም ብንሆን፣ ጽድቅን ያገኘነው በእግዚአብሔር ፊት ራይት የሆነው ስለ መልካምነታችን ሳይሆን ስለ ክርስቶስ ኢየሱስ የደም ዋጋ ነው። ስለዚህ ያንን ነው የምናስበው በእግዚአብሔር ፊት የመቆማችንን ሚስጥር ስና
እንድናስብ ጉልበት የሆነን እንድንቀደስ የረዳንን የክርስቶስ ኢየሱስ ደምን ነው የምንናገረው እንጂ የራሳችንን ብቃት አይደለም። ብቃት የሚባል ነገር የለም። ብቃታችን ደሙ ነው። ብቃታችን ኃይሉ ነው። ብቃታችን ኢየሱስ ነው። ኢየሱስ ነው በእግዚአብሔር ፊት ለመቆም ብቃታችን። ስለዚህ ወገኖቼ የምንጠራችሁ ወደዚህ ብቃት ነው፣ ወደ ክርስቶስ ኢየሱስ ደም ነው የምንጠራችሁ። ይሄ ደም ኃይል ነው። ይሄ ደም የክርስቶስ ኢየሱስ ደም በእግዚአብሔር ፊት ለመቆም ጉልበት ነው። የሚሰበከው ይሄ ነው። የማንም መልካምነት አይሰበክም። የሳሚ በጎነት አይሰበክም። የሳሚ ጻድቅነት አይሰበክም። ተቀደሱ ብለን ስንናገር የክርስቶስ ኢየሱስን ደም ማዕከል ያደረገ ስብከት ነው የምንሰብከው። ስለዚህ ስብከታችን አቅጣጫውን እንዳይስት አንዳንድ ጊዜ ሰዎች ነንና አምባላንስድ እንሆናለን፣ አምባላንስድ እንዳንሆን አያችሁ፣ እግዚአብሔር በጎነትን ሲያበዛልን የቆምነው በበዛልን በጎነት አይደለም። የቆምነው በጎነትን ባስገኘልን በክርስቶስ ኢየሱስ ደም ነው። ደግሜ ነግራችኋለሁ፣ ወደ እግዚአብሔር ፊት መቅረብ የሚቻለው በራስ መልካምነት አይደለም፣ በራስ ጽድቅ አይደለም። ዛሬ ነግራችኋለሁ፣ አምላካችሁ በኃጢአት ውስጥ ያላችሁ፣ በድካም ውስጥ ያላችሁ፣ በተለያየ የኃጢአት ህይወት ውስጥ ያላችሁ ሰዎች፣ ራሳችሁን የምትወቅሱ ምን ሆኜ ነው ብላችሁ የምትሉ ሰዎች ካላችሁ ልንገራችሁ ዛሬ፣ ሳሚን የሚወደው እግዚአብሔር በተመሳሳይ አይነት ሁኔታ በኃጢአት ውስጥ ያለውንም ሰውዬ ይወደዋል። ማንንም የማያበላልጥ ሁሉንም በእኩል የሚወድ ሁሉንም በክርስቶስ አይን የሚመለከት ባመንበት እምነት ልክ የራሱ ሊያደርገን የሚወድ እግዚአብሔር በዙፋኑ ላይ አለ። ስለዚህ አንድ ነገር ልንገራችሁ ወገኖቼ፣ በጨለማ ብንቀመጥ እንኳን ብርሃን የሚሆንልንን ጌታ ነው የምናመልከው። የምንሰብከው የእርሱን በጎነት ነው። የምንናገረው የእርሱን ምህረት ነው። ያልጠፋነው ከእግዚአብሔር ምህረት የተነሳ ነው። ያልጠፋሁት ከጽድቅ የተነሳ ነው። ያልጠፋሁት ከጸሎት የተነሳ ነው። ያልጠፋሁት ከአምልኮ ከስብከት የተነሳ አይደለም። እነዛ ሁሉ በነጻ የተሰጡኝ ነገሮች ናቸው። ያልጠፋ ነው ከእግዚአብሔር ምህረት የተነሳ ነው። ምህረት የተገባኝ ሰው ነበርኩኝ፣ ምህረት ተደርጎልኝ ነው። መሞት የሚገባኝ ሰው ነበርኩኝ፣ ምህረትን አደረገልኝ። ምህረት የተገባት ካላችሁማ እኔ ነኝ ብላ ዘማሪዋ እንደሰበከች ሩሃማ ሆነናል። ምህረት ተገብቶናል። በክርስቶስ ኢየሱስ ምህረት ተደርጎልናል። የምንናገረው መልካምነታችንን አይደለም። ስለዚህ ወገኖች ዛሬ ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ተብሎ እንደተጻፈ፣ ሃሌሉያ ነይ በላቸው ማማዬ፣ ሃሌሉያ ፕሬዝ ጋድ፣ ኢየሱስ ያድናል። አሜን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው፣ አይለወጥም። ፍቅሩ አልተለወጠም፣ ምህረቱ አልተለወጠም፣ በጎነቱ አልተለወጠም። ይህንን ፍቅር እንሰብካለን። ያላረጀ ያልበረደ ትኩስ የሆነ ደም ነው ያለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወደዚህ ምህረት እንድትመጡ እኛ ሰው ወደ ሆንበት ወደ ዳንበት ወደ ቆምንበት ምህረት እንድትመጡ የእርሱን በጎነት ልንናገር የተመረጥን የንጉሥ ካህናቶች ነን። አሜን። ኢየሱስ ያድናል። ስለዚህ በጨለማ ያላችሁ ሰዎች ልንገራችሁ፣ እኔን ሰው ያደረገ ጌታ ጳውሎስ ሲናገር እምሰብከው አለ ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው ካለ በኋላ ከኃጢአተኞችም ዋና እኔ ነኝ አለ። ወገኖቼ ያዳነንን እውነት የቀመስነውን መድኃኒት ነው የምንናገረው። ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው። እኔን ከኃጢአት ያወጣ፣ እኔን ከእንቆቅልሽ የፈታ፣ እኔን ከተለያዩ እስራቶች ነፃ ያወጣ ጌታ ዛሬም ሰዎችን ነፃ ያወጣል። አልተለወጠም። ፍቅሩ ዛሬም ትኩስ ነው። ዛሬም የኢየሱስ ክርስቶስ ደም በእግዚአብሔር አብ ፊት ትኩስ ነው። ስለኛ ይናገራል፣ ይናገራል፣ ምህረትን አድርግ ይላል። እውነት ነው። ኢየሱስ ማር ብሎ የጮኸ በመስቀል ላይ ነው። ዛሬ ግን መጽሐፍ የዕብራውያን ጻፊ እንደሚናገር ደሙ ትኩስ ነው። ይናገራል፣ ስለኛ ይናገራል። እንዴት ነው የሚናገረው ካልን ከአቤል ደም ይልቅ የሚናገር ደም አለ። ከአቤል ደም ይልቅ የአቤል ደም ምናልባት የተናገረው ወደ ሰማይ የጮሆ በግፍ ተገድያለሁ፣ በግፍ ገድለውኛል፣ ስለዚህ ደሜን ተበቀልልኝ የሚል ሊሆን ይችላል የአቤል ደም። ነገር ግን የክርስቶስ ኢየሱስ ደም በእግዚአብሔር አፊት የሚናገረው ዛሬም ምህረትን ይናገራል። በእርሱ በኩል ወደ እግዚአብሔር የሚመጡትን ሊያድናቸው ፈጽሞ ይችላል ተብሎ እንደተጻፈ በክርስቶስ በኩል ወደ እሱ ከመጣን ያድነናል። ከተለያዩ እስራቶች ከተለያዩ ጨለማ በህይወታችን ካሉ የተለያዩ ቀንበሮች ነፃ ሊያደርገን የሚችል የክርስቶስ ኢየሱስ ደም ዛሬም ትኩስ ነው። ይህንን ነገር ነው የምንናገረው። የእርሱን በጎነት ልንናገር የተመረጥን የንጉሥ ካህናቶች ነን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ነይ ጠጋ በይ ማማዬ፣ አይሰማም? እንደ እግዚአብሔር ያለ ማንም የለም። አሜን። የስ ስበኪ፣ ተናገሪ፣ የምታውቂውን ተናገሪ፣ ስለ እግዚአብሔር በጎነት ተናገሪ። እስቲ ማማዬ ስሟት፣ እስቲ በዚህ አጋጣሚ ምንም ያጠናችሁ ነገር የለም ግን የምትላችሁን ስሟት። የእግዚአብሔር መንፈስ በውስጧ እንዳለ አውቃለሁ። እማዬ ተናገሪ። እግዚአብሔር የሚመስል ኢየሱስ
ኢየሱስን ይወዳል ማለት አይደለም። እኔ የኢየሱስ ልጅ የሚል ኢየሱስን የሚወድ ሰው አይደለም። የሚወድ ሰው ሆነ አይደለም። እኔ ኢየሱስን እወዳለሁ የሚል ሰው ይዋሽ ይችላል። ስለዚህ ክርስቲያን ከሆነን ኢየሱስን እወዳለሁ እያሉ መዋሸት አይገባም ማለት ነው። ኢየሱስን እወዳለሁ ካሉ እንደ እግዚአብሔር ቃል መኖር ያስፈልጋል ማለት ነው። ጠጋበኛ ነገር ያ ኢየሱስን እወዳለሁ ያለ ሰው ሰማይ ጋር ይሄድና ኢየሱስን ካመለከ ጥሩ ነው። የእውነቱ ከሆነ ጥሩ ነው። የእውነቱ ከሆነ ግን ሲኦል ጋር ነው የሚገባው። የእውነት ካልሆነ ውሸት ጥሩ አይደለም። ኢየሱስ ውሸት አይወድም። እውነት ውሸትም ጥሩ አይደለም። ጥሩ ስላልሆነ መናገር የለብንም ውሸት። እውነት ነው። እውነት ስለዚህ አትዋሹ ነው የምትዩ። አትዋሹ የእግዚአብሔር ከሆናችሁ የእውነት የእግዚአብሔር ሁኑ ነው የምትዩ። ዋው ኢየሱስ ጌታ ነው። ስበኪ እስቲ ኢየሱስ ምንድን ነው? ጌታ ነው። አሜን። ያድናል። ከምን ያድናል እስቲ ንገሪኝ። ከሞት ያድናል፣ ከኃጢአት ያድናል፣ ከበሽታ ያድናል አይደል? ከዘላለም ሞት ከገሃነመ እሳት ያድናል አይደል? ንገሪን እስቲ። ከሞት ያድናል፣ ከሁሉም ነገር ሞት ስንል ኢየሱስ እኛን ያድናል። አሜን። ያን ሞት ስንል ሆስፒታል መሄድ የለም፣ መድኃኒት መብላት የለም። መድኃኒት መብላት የለም። አሜን። መድኃኒት መብላት ጥሩ አይደለም። ጥሩ አይደለም። እኛ ኢየሱስ መጸለይት ኢየሱስ ሆይ አዳነኝ፣ ከሞት ከሲሞት አድነኝ። እኔ እፈልጋለሁ መዳን። እኔ እንደዚህ መሆን እፈልጋለሁ። ዛሬ እንደዚህ ያለኝ፣ ዛሬ አማመኝ፣ ዛሬ ጉንፋን ያዘኝ። ያለ ሰው እነሱ ንጹህ ይሆናሉ። ያበጠ ሰው ንጹህ ይሆናሉ፣ ይድናሉ። አሜን። የስ አሜን። እስቲ ጸልይላቸው አሁን በዚህ ሰዓት የታመሙ ሰዎች ካሉ አምጪሱ። የታመሙ ሰዎች ካሉ ይቅርታ፣ ከረሜላ እየበላች ነበር። ኢትስ ኦኬ። ጸልይላቸው የታመሙ ሰዎች ካሉ ማማዬ፣ ነይ ጠጋ በይ ወደዚህ። የታመማችሁ ሰዎች ካላችሁ በእምነት ይህንን ጸሎት ከእሷ ጋር አብራችሁ ጸልዩ። ኢየሱስ ያድናል። ኢየሱስ ለዘላለም ጌታ ነው። ጸልይ ማየ እግዚአብሔር ሆይ እናመሰግናለን። አሜን። የታመሞቹን ሰዎች ይሻሉ። አሜን። ከሞት ይነሱ። አሜን። ከሞት ወግ እግር ያሌላቸው ይውጡላቸው። አሜን። እጅ ያሌላቸው ይውጡላቸው። አሜን። ማየት ማይችሉ ማየት ይችሉ። አሜን። ጌታን ያዩ። አሜን። ዝም ብለው እንዳይዘፍኑ እርዳቸው። አሜን። እንዳይጭሱ እርዳቸው። አሜን። አንተ ማመን ከፈለጉ ማጨስ ያቁሙ። አሜን። ከፍን ያቁሙ። አሜን። መጠጣት ያቁሙ። አሜን። በኢየሱስ ስም ያቁሙ። አሜን። አንተ ጋር መምጣት ከፈለጉ ጭስ ያቁሙ። አሜን። የስ አሜን። ማቆም ካልቻሉ አንተ ታድናለህ። አሜን። ማቆም ካልቻሉ እኛ ማናረግም። የስ ሁሉም ሰው የሚያደርገውን እኛ እናደርግም። ካረጉ እኛ እናደርግም። በኢየሱስ ስም ሰይጣን ይረገጥ። አሜን። ይረገጥ። ሰይጣን እንደዚህ መጥፎ ነገር መስፈን የአባቴና የእናቴን ፎቶ የሚያለጥፍ ገሏቸው የሚል ሰይጣን ግደሏቸው የሚል ገደሏቸው የሚል ሰይጣን ይወረድ። አሜን። ይወረድ። ይገሉት። አሜን። ይጸልዩ ለኢየሱስ ይበረከኩ። አሜን። ይሰግዱለት። አሜን። አንተ ጋር ይምጡ። አሜን። እነሱ ሁሉ የታመሙ ሰዎች ይፈወሱ። አሜን። ሆስፒታል እንዳይሄዱ። የስ አሜን። እግር የሌላቸው ሆስፒታል ማየት የማይችሉ፣ አይን የሌላቸው፣ አፍ የሌላቸው፣ አሜን፣ አንተ መናገር የማይችሉ የስ በኢየሱስ የሚናገሩ፣ አሜን፣ ኢየሱስ ማይሄዱን ናላተ ይጸልዩ። አሜን። አንተ ይሰግዱልኝ። አሜን። አንተ ይበረከኩ። አሜን። አንተ ጋር ይመጣሉ፣ ንጹህ ይሆኑ። አሜን። ልብስ የሌላቸው፣ የስ ምንም የሌላቸው፣ እጅ የሌላቸው፣ አይን የሌላቸው በኢየሱስ ስም ይኑሯቸው። አሜን። ይኑሯቸው። አሜን። ይኑሯቸው። የስ በጌታ በኢየሱስ ስም ሰይጣን እንደዚህ ከሆነ እንደሚያዝ እሱ ራሱ ይታመም። አሜን። እሱ ራሱ እሳት ላይ ይሄድ። አሜን። የስ ይቃጠል በኢየሱስ ስም። አሜን። ሰይጣን ይቃጠል። አሜን። እኛ እንፈወሳለን። አሜን። እኛ መታመም አልፈልግም። የስ አንፈልግም በኢየሱስ ስም። በጌታችን መድኃኒታችን በኢየሱስ ስም ጸልየናል።
አሜን ሃሌሉያ እንግዲህ ማማ እየጸልያላችኋለች በሰፊው በሌላ ጊዜ ተመጣላን ተጸልይላችኋለች በጣም የእግዚአብሔር መንፈስ በሷ ውስጥ እንዳለ አውቃለሁ አምናለሁ ክብር ለኢየሱስ ይሁን እንግዲህ ጡት ከመጠቡና ከህፃናት ምስጋና ለራስ አዘጋጀ የሚለው ቃል የታመነ ነው ስለዚህ ወገኖቼ የእግዚአብሔር መንፈስ በሷ ውስጥ አልፎ ብዙ ጠቅሞኛል አገልግሎኛል ስለኔ ተጸልያለች ባባ ስራሴ ድርዳው ትላለች ስለቤተሰቧ ተጸልያለች እግዚአብሔር ለዚህ ቤተሰብ ስጦታ አድርጎ የሰጣት ልጅ ነች በዚህ አጋጣሚ ባርኳት በጣም እኔም ተባርኬባታለሁ ቅዱሳን ሁላችሁም all over the world የኔን ቪዲዮ የተመለከታችሁ የሷን አገልግሎት እንደምትመለከቱ አቃለሁኝ አሁን የራሷ የዩቲዩብ አካውንት ከፍቼላታለሁ መርሲ ሳሙኤል የሚል አለ መርሲ ሳሙኤል ሙልጌታ ነው ግና መርሲ ሳሙኤል የሚል የዩቲዩብ አካውንት አላት የሷን ቪዲዮ እዛ ላይ ጭንላችኋለሁ በሷ ቪዲዮ መጠቀም ትችላላችሁ